በባህር ዳር ከተማ የተገነቡ ኢንዱስትሪዎች የክልሉን ብሎም የሀገሪቱን ኢኮኖሚ ለማሳደግና የውጭ ምንዛሬ ለማስቀረት ፋይዳቸው የጎላ ነው ሲሉ ከተለያዩ የሀገሪቱ ክልል የተውጣጡ የብልጽግና ፓርቲ አመራሮች ገለጹ። አመራሮቹ በባህር ዳር ከተማ የሚገኙ የተለያዩ ኢንዱስትሪዎችን ጎብኝተዋል። ካሳው መንጌ ተጨማሪ አለው። ከተለያዩ የሀገሪቱ ክፍሎች የተውጣጡ የብልጽግና ፓርቲ አመራሮች በባህር ዳር ስልጠና እየወሰዱ ይገኛሉ። አመራሮቹ እየወሰዱት ያለው ስልጠና የህዝቦች ሰላምና አንድነት የተረጋገጠባት ሀገር ለመገንባት እንደሚያግዝም ተናግረዋል። ከስልጠና ጎን ለጎን በባህር ዳር ከተማ የሚገኙ የተለያዩ ኢንዱስትሪዎችና የልማት ስራዎችን ተመልክተዋል። ከነዚህ መካከል ሙሌ የእንስሳት መኖ ማቀነባበሪያ ፋብሪካ አንዱ ሲሆን እንደነዚህ አይነት የመኖ ማቀነባበሪያ ፋብሪካዎች መኖራቸው የክልሉን ብሎም የሀገሪቱን የእንስሳት ሀብት ተጠቃሚነት ያሳድጋል ብለዋል። እስካሁን ያየሁት ነገር እጅግ በጣም ማራኪ ነው። ህዝቡ እጅግ በጣም ፍቅር የሚሰጥ ህዝብ ነው ያለው። እዚህ ጋር መስተንግዶው እጅግ በጣም ምቹ ነው። ጸጥታ ሁኔታው እጅግ በጣም ምቹ ነው፣ ሰኪር ነው። ፋብሪካውም ለእኛ ለኢትዮጵያውያን ትልቅ ልባት ሊሰጥ የሚችል ምርትን ሊጨምር የሚችል ትልቅ ፋብሪካ መሆኑን ነው የተመለከትኩት። አንደኛው እንስሳት ላይ መስራት ነው። ስለዚህ እንስሳቶች ተገቢውን ምርትና ምርታማነትን ካገኙ በቂ ምርትን ለኢትዮጵያ ይሰጣሉ ማለት ነው። ስለዚህ ይህን ምርት ሁሉም ቦታ ላይ በተለይ አማራ ክልል ላይ ያየነው የእንስሳት መኖ ፋብሪካን በሁሉም ኢትዮጵያ ማዕከል ላይ ቢገነባ የእንስሳት ምርትን ከፍ ማድረግ ይቻላል ብዬ አስባለሁ። ሀገሪቷም ወሳኝ ነው። አሁን በቴክኖሎጂ የሚታገዘ ስለሆነ በጣም ጥሩ እድገትም ለእድገቱም ለምርታማነትም እንዲሁም ብልጽግና ለማረጋገጥ ጥሩ ሁኔታ ላይ ያለ ስለሆነ ይሄ ተበራታቶ በየአንዳንዱ ክልል ቢበረታታ ይሄም ጥሩ ሁኔታ ላይ ያለ መሆኑን በአይናችን በማየትም አይተናል። ተግባራዊ ትክክለኛ መሆኑን አይተናል ማለት ነው። አሁን ይሄ ስፔሻሊ የመኖ መብዛት በጣም ጥሩ ነው። ምክንያቱም አገሪቷ ወደፊት ወደ ውጭ ኤክስፖርት የማድረግም እድል ይኖራታል ማለት ነው። የውጭ ምንዛሬን ለማግኘትም እንዲሁም የመኖ መኖር ራሱ በጣም ጥሩ ነው። ምክንያቱም አገሪቷ በኋላ ወደ ኋላ የቀረችውን ወደፊት አንድ ስቴፕ ያስገዳል ማለት ይቻላል። ትክክለኛ ብልጽግና ማረጋገጥ ይቻላል ማለት ይቻላል። በክልሉ የተመለከትናቸውን የተለያዩ የልማት ስራዎችን ተሞክሮ በመውሰድና ወደ ተግባር በመቀየር የህዝቦችን ተጠቃሚነት ለማረጋገጥ እንደሚሰሩም ገልጸዋል። በጣም ሰላም ያለበት በተለይ ደግሞ ህዝቡ እዚህ ጋር ያሉት አመራሮች ህዝቡ ደግሞ ፍቅራቸው ለእኛ የሚሰጡት ትኩረትና እንግዳነት እንዳይሰማን ቤታችን ክልላችን ያለነው የሚመስለን። አሁን ደግሞ እየጎበኘን ያለነው የተሰሩ የልማት ስራዎች በተለይ ደግሞ ፋብሪካዎች፣ አሁን የእንስሳት መኖ ፋብሪካ ነው እያየን ያለነው። የተሰሩትን ስራዎች አይተን የምንወስደውን ስልጠና ደግሞ ፕራክቲካሊ ሁላችንም ወደ መጣንበት ክልል ስንመለስ ባህር ዳር ላይ ያለውን የልማት ስራዎችን አይተን አመራሩ ቴዎሪቲካሊ ስልጠና ወስዶ ሳይሆን ፕራክቲካሊ ያለውን ነገር ደግሞ ለእኛም ትልቅ ልምድ ነው፣ በጣም ትልቅ ተሞክሮ ነው። አንደኛ ደግሞ እርስ በርስ የምንማማርበት ነው። አንዱ ክልል ምን አለ፣ ሌላ ክልል ምን አለ፣ እንዴት ነው የምንደጋገፈው የሚለውን ነገር ፕራክቲካሊ እዛ መድረክ ስልጠና ላይ ብቻ ሳይሆን እንደዚህን ነገሮች እያየን ስለሆነ አጠቃላይ በጣም ጥሩ ፕሮግራም ነው እያየን የነበረው። መንግስት በየክልሉ ኢንቨስት ለሚያደርጉ ባለሀብቶች ምቹ ሁኔታዎችን በመፍጠር ከውጭ የሚገቡ ግብዓቶችን በሀገር ውስጥ በመተካት የሀገሪቱን እድገት ማፋጠን ይገባልም ነው ያሉት። ሁኔታዎች ለሚመጡ ባለሀብቶች መፍጠር እንዳለበት ይህን ያው መንግስት የቤስረ የሚወስድበት ይሆናል። እኛም ያው እዚህ መንግስት ወክለን ነው ያለን። ስለዚህ ብይ ቦታ ብይ ክልል የሚመጡ ኢንቨስትመንቶች መቀበል እንዳለበት ነው። ከሀገርም ይሁን ከውጭም ቢሆኑ ማለት ነው ተቀብለን በሰላማዊ መንገድ ልማት መስራት እንዳለባችሁ። ምክንያቱም ያመጡት ልማት ትርፋቱ ለህዝብም ጭምር ስለሆነ ለሀገር ጥቅም ስለሆነ ስለዚህ ምቹ ሁኔታ ደግሞ መፍጠር እንዳለብን እሱን አምናለሁ እገመታለሁ ነው። ኢትዮጵያ ከፍተኛ የውጭ ምንዛሪ ታወጣለች። ስለዚህ ይሄን ከማስቀረት አኳያ ፋይዳው እጅግ በጣም የጎላ ነው። እነዚህ በተለያየ ቦታ ላይ በተከለው ቁጥር አንድም የውጭ ምንዛሪ ይቀንሳል፣ ሁለትም ከፍተኛ የሆነ የስራ አጥነትን ይቀንሳል፣ ምርትና ምርታማነትን ይጨምራል። እንስሳት አካባቢ በእንስሳት ላይ ያለን በተለያየ ልማት ትሩፋትን እጅግ በጣም አመርቂ ነው የሚያደርገው። በሀገሪቱ የልማት እንቅስቃሴዎችን ለማፋጠን ሰላምን ማስጠበቅና አንድነትን ማጠናከር እንደሚገባም ሰልጣኞቹ ገልጸዋል።